ሰላም ጤና ይስጥልኝ የጆም ሌክቸር ተከታታዮች እንዴት ናችሁ? እኔ ዮሐንስ ነኝ ከደብረ ብርሃን ዩኒቨርሲቲ። እንግዲህ ዛሬ አንድ አዲስ ኮርስ እንጀምራለን PHP ማለት ነው። በባለፈው HTML ተምረን ጨርሰናል። እንግዲህ HTML ስታቲክ ዌብሳይት ዴቨሎፕ ለማድረግ የምንጠቀምበት ቴክኖሎጂ ነው። ዛሬ ደግሞ PHP ማለት just dynamic website ማለት ነው። የHTML embedded ሆኖ ግን dynamic website and interactive and responsive website ዴቨሎፕ ለማድረግ የምንጠቀምበት ቴክኖሎጂ ነው PHP ማለት። PHP ስንል ያው ሃይፐር ፕሪፕሮሰሰር ማለት ነው። አክሮኒም ኔም ነው እና ይህ ቴክኖሎጂ እንግዲህ በጣም ኢኮመርስ ሳይትስ ላይክ ኦንላይን ቢዝነስ ማለት ነው። የተለያዩ አድቫንስ ዌብ አፕሊኬሽኖችን ብታዩ most of the time ዴቨሎፕ የሚደረጉት በPHP ነው። ስለዚህ ዳታቤዝ ኢንተግሬሽን አለው። የተለያዩ ዳታቤዝ ኢንተግሬሽን ሰፖርት ያደርጋል። የተለያዩ ዊንዶ ላይክ እንደ ማክ እንደ ማክ ኦፕሬቲንግ ሲስተም ማለት ነው እንደ ዊንዶውስ ወይም ደግሞ እንደ ሊነክስ አይነት ቶችን ሰፖርት ያደርጋል። ስለዚህ በጣም ኢምፖርታንት አፕሊኬሽን ነው። ስክሪፕት ነው PHP የምንለው። ስለዚህ ዛሬ እንጀምራለን ማለት ነው። ዛሬ ኢንትሮዳክሽን አሳያችኋለሁ። ከዛ በኋላ እንግዲህ ሶፍትዌሩን ከጫን በኋላ ላይክ ኢንቫይሮንመንት ሴትአፕ ማለት ነው ምን ሶፍትዌር እንደሚያስፈልገው ከዛ በኋላ ወደ ፕራክቲስ እንሄዳለን ማለት ነው። ወደ ፕራክቲስ ስለዚህ ለቻናላችን አዲስ ከሆናችሁ ሰብስክራይብ እና ላይክ ታደርጋላችሁ። አሁን እንጀምራለን ኢንትሮዳክሽን ማለት ነው። ኦኬ እንግዲህ PHP አክሮኒም ወርድ ነው። it stands for hypertext preprocessor ማለት ነው። hypertext preprocessor ሶ እንግዲህ ኮርስ የተለያዩ number of contents አሉት። እንግዲህ ኢን ኮርስ ለመጨረስ ማየት ያሉብን ቤዚክ ፖይንቶች ናቸው እዚህ ጋር የምታዩቸው ኮንተንቶች ማለት ነው። the first one እንግዲህ ኢንትሮዳክሽን ነው። እንግዲህ PHP ማለት ምን ማለት ነው? ለምን እንጠቀመዋለን? እንዴት እንጠቀመዋለን የሚሉትን የምናይበት ማለት ነው። the second one environment ነው። environment ስንል እንግዲህ PHPን ለመጠቀም ራን ለማድረግ ምን አይነት ሴትአፖች ያስፈልጉናል? የሚያስፈልጉን ሶፍትዌሮች ምንድናቸው የሚለውን የምናይበት ነው። then syntax አለ። syntax just PHP syntax ማለት ነው። ቫሪያብል አለ። PHP እንደማንኛውም ፕሮግራም ቫሪያብሎችን ይጠቀማል። ቫሪያብሎችን ዲክሌር ያደርጋል። ስለዚህ እንዴት ነው ዲክሌር የምናደርገው የሚለውን እናያለን። and ኮንስታንትስ አለን። የተለያዩ ኮንስታንቶችን እንጠቀማለን። ኦፕሬተርስ አለን። ኮንዲሽን ላይክ the if ኮንዲሽን ማለት ነው። ሉፕስ አለን just like HTML ላይ ያየነው for loop while loop እና do while loop እያልን ያየነው አለ። እዚህ ጋር መጠቀም እንችላለን። array string and PHP forms እንግዲህ PHP form ላይ form validation form error handling and form get and post ብለን ያየናቸው like ወደ ሰርቨሩ ሴንድ ለማድረግ እነዛ ነገሮች በሙሉ እናያለን። ዌብ ኮንሴፕትስ እናያለን። እንግዲህ ዳይናሚክ ዌብ ፔጅ ዴቨሎፕ ለማድረግ ምን አይነት ኮንሴፕቶችስ እንጠቀማለን፣ ስታንዳርዱ ምን ይመስላል የሚለውን የምናይበት ማለት ነው። እንግዲህ እዚህ ጋር ጌት እና ፖስት አለ። ለምንድን ነው ጌት እና ፖስትን PHP ላይ የምንጠቀመው፣ ለምን ይጠቅሙናል የሚለውን በደንብ እናያለን። ፋይል ኢንክሉዥን ፋይል ኢንፑት እና አውትፑት የሚሉትን just ፋይል ጋር ከPHP with files እነሱን ማብረን እናያለን ማለት ነው። functions and cookies and session እነዚህ ምንድነው ኢምፖርታንት ፖይንቶች ናቸው PHP ላይ እነዚህንም በደንብ እናያለን ማለት ነው። exceptions አለን። exception ማለት just error handling ማለት ነው። እነሱንም እንዴት መጠቀም እንዳለብን PHP ላይ በደንብ እናያለን። then send email upload files and code standard የሚሉትም እነዚህን በጣም ኢምፖርታንት ፖይንቶች ናቸው የምናይበት ፓርት ይኖርናል ማለት ነው። and error handling and the last one PHP and MySQL ነው። PHP with database PHP ከዳታቤዝ ጋር እንዴት ነው ኮኔክት የምናደርገው፣ እንዴት ቴብል እንፈጥራለን፣ ዳታቤዝ እንፈጥራለን፣ እንዴት ዳታ ወደ ቴብላችን ኢንሰርት እናደርጋለን፣ ፊች እናደርጋለን የሚለው በሙሉ እናያለን ማለት ነው። ስለዚህ እዚህ ጋር የምታዩቸው ኢምፖርታንት ፖይንቶች ናቸው። እንግዲህ PHPን ኮርስን እስክንጨርስ ድረስ ማየት ያለብን
ኢምፖርታንት ፖይንቶች ናቸው So ወደ ኢንትሮዳክሽን እንገባለን እንግዲህ የፒኤችፒ ኢንትሮዳክሽን ፒኤችፒ ማለት ሰርቨር ሳይድ ስክሪፕት ማለት ነው በባለፈው ኤችቲኤምኤል እና አይተን ጨርሰናል ኤችቲኤምኤል ማለት ክላይንት ሳይድ ስክሪፕት ነው ራን የሚደረገው ኤክስኪዩት የሚደረገው ኢን ዘ ክላይንት ሳይድ ነው ወደ ሰርቨር ሪኩዌስት አይልክም ወደ ሰርቨር አይደም ፒኤችፒ እንትን ኤችቲኤምኤልን ራን ለማድረግ ፒኤችፒ ግን ሰርቨር ሳይድ ስክሪፕት ነው በሰርቨር ነው ሄዶ ራን የሚደረገው ኤክስኪዩት የሚደረገው ስለዚህ ኢትስ ሰርቨር ሳይድ ስክሪፕት ነው it used to develop interactive and responsive dynamic web page እንግዲህ በጣም ከኢንተራክቲቭ with database interactive with users ማለት ነው ከዩዘር ጋር ከዳታቤዝ ጋር ኢንተራክት የሚያደርግ ሳይት ዌብ ፔጅ ለመፍጠር ነው ስክሪፕት ሰርቨር ሳይድ ስክሪፕት የምንጠቀመው ወይም PHP የምንጠቀመው ማለት ነው so PHP general purpose script language ነው general purpose ማለት ማንኛውንም ዌብ ፔጅ ዲቨሎፕ ማድረግ እንችላለን PHP በመጠቀም like e-commerce ሊሆን ይችላል whatever system ዲቨሎፕ ማድረግ እንችላለን PHP በመጠቀም PHP እንግዲህ embedded in HTML ነው እንግዲህ HTML የPHP user interface layout የሚያሳምርልን ነው እንግዲህ ወደ ብራውዘር ወደ ሰርቨር ሪኩዌስት ከላከ በኋላ PHP server ላይ run ከተደረገ execute ከተደረገ በኋላ according to web I mean browser request ምንድነው response ወደ web server I mean ወደ client server ይልክልናል ያ client document ምንድነው የሚባለው HTML document ነው የሚባለው ስለዚህ በPHP ብዙ ጊዜ ከHTML document ጋር embedded ነው እንግዲህ PHP ዳይናሚክ ኮንተንት ነው ብለናል ዳይናሚክ ኮንተንታችን ማኔጅ ለማድረግ ዳታቤዛችንን ሴሽን ትራካችንን or different built in ኮንተንታችንን ማኔጅ ለማድረግ የምንጠቀምበት ነው ስለዚህ PHP በመጠቀም የተለያዩ e-commerce ሳይትን ዲቨሎፕ ማድረግ እንችላለን የተለያዩ e-commerce ሳይትን ዲቨሎፕ ማድረግ እንችላለን PHP integrated with number of popular database ጋር integrate የተደረገ ነው like MySQL commonly የምንጠቀምበት ታይፕ ነው ዳታቤዝ ታይፓችን ነው እና ላይ ኦራክልስ አለን or Microsoft SQL server አለን ከነሱ ጋር ሁሉ ኢንተግሬት ሆኖ መስራት የሚችል ፕሮግራም ነው ወይም ስክሪፕት ነው PHP የምንለው so PHP የተለያዩ ፕሮቶኮሎችን እንጠቀማለን POP ማለት ለኢሜል access የምንጠቀመው ፕሮቶኮል ነው or image p እንጠቀማለን LDAP የሚባሉ ኮመን የሆኑ ወይም ፖፑላር ፕሮቶኮሎችን ሰፖርት ያደርጋል and PHP የተለያዩ ዌብ ሰርቨርስ ይጠቀማል ወይም ደግሞ like እንደ Apache Apache ማለት commonly የምንጠቀመው ነው ግን different web serverዎችን ይጠቀማል ለምን PHP server side script ስለሆነ server ላይ run ስለሚደረግ ማለት ነው so PHP እንዴት ነው የሚሰራው እዚህ ጋር PHP run on the web server ላይ run ይደረጋል then PHP process the request የትኛው request ነው process የሚያደርገው ከብራውዘር ከክላይንት ሳይድ ብራውዘር የሚመጣውን request process ያደርጋል then return to HTML document ወደ ዌብ ብራውዘራችን ወይ ደግሞ ወደ ክላይንታችን HTML document ይልካል ማለት ነው ይሄ ምንድነው የPHP ስራ ነው ሰርቨር ላይ ሆኖ የሚሰራው ስራ ይሄ ነው so PHP cross platform language ነው እንግዲህ እዚህ ጋር ምንድነው cross platform ማለት PHP በብዙ operating system run መደረግ ይችላል like Windows or Linux or Mac operating system እዛ ጋር በሙሉ run መደረግ የሚችል script language ነው PHP የምንለው so PHP የሚጠቀማቸው syntax more syntaxዎቹ C language ናቸው የC ጋር like loop condition decision ብንላቸው ወይም ደግሞ የተለያዩ variables ብናያቸው syntaxu most similar with C language ከC language ጋር most similar ነው so እዚህ ጋር how PHP works ነው እንግዲህ እዚህ ጋር የምታዩት እዚህ ጋር ዌብ ብራውዘር አለን
and web browser ወደ PHP ወደ server request ይልካል so web server ላይ PHP file execute ይደረጋል አሁን እዚህ ጋር web browser ወደ web server request የሚልከው PHP document ነው PHP document ወይም ደግሞ document which have PHP extension ማለት ነው በPHP dot የተደረገ save የተደረገ extension ወደ server ይልካል then inside the server just .php file server ላይ execute ይደረጋል then execute ከተደረገ understand ከተደረገ በኋላ request ወደ web browser ምንድን response ይላካል ማለት ነው ያ response የሚላከው document HTML document ነው HTML document ነው ስለዚህ በዚህ ባጭሩ በዚህ እነዚህን ይተከማል እዚህ ጋር HTTP ማለት እንግዲህ በዌብ ላይ የምናደርገውን ትራንዛክሽን from client to server to client የምናደርገውን ትራንዛክሽን የሚቆጣጠርልን ፕሮቶኮል ነው HTTP የምንለው ማለት ነው እዚህ ጋር request ላከ then እዚህ ጋር response ላከ ማለት ነው request የሚልከው .php file ነው .php file ነው then .php file server ላይ execute ከተደረገ በኋላ run ከተደረገ በኋላ response ልክ ደግሞ HTML document ነው ወደ web browser response የሚልከው ስለዚህ ምንድነው way of working ነው PHP እንዴት እንደሚሰራ የሚያሳየን ነው so እዛ ጋር ሜጁን ኖርማሊ እንትሚለው the web browser send HTTP request to the web server like index.php ወይም PHP file ማለት ነው second PHP preprocessor located in web browser server ላይ ነው locate ያለው ወይም የተቀመጠው process PHP code to generate the HTML document PHP code ማለት ይችላል index.php የምትለዋል process ያደርግልንና ወደ web browser HTML documenትን ይልካል ማለት ነው ወደ web browser HTML documenትን ይልካል ስለዚህ እቺ short explanation ነች how the PHP script works የሚለውን የሚያሳየን ማለት ነው so PHP characteristics PHP ማለት characteristic simplicity ነው በጣም ሲምፕል ነው PHP ስክሪፕትን ወይም PHP ላንጉዌጅን ለመጻፍ በጣም ቀላል ነው በጣም ከሌላ ፕሮግራም ጋር ስናየው it's efficient ነው እንግዲህ ዳይናሚክ የሆነ ዌብ ፔጅን ራይት ለማድረግ ወይም ለመጻፍ PHP በጣም ኢምፖርታንት ነው ከሌላ server side ስክሪፕቶች ጋር ሲወዳደር በጣም ኢምፖርታንት and advanced ነው PHP የምንለው and high secure ነው የተለያየ secure ሜካኒዝሞችን ይጠቀማል ከሌሎች አንፃር ስናየው high secure ነው and flexibility ነው cross platform ያለው like በዊንዶውስ በሊነክስ or በማክ ኦፕሬቲንግ ሲስተም በተለያዩ ኦፕሬቲንግ ሲስተሞች ራን ይደረጋል የተለያየ ዳታቤዝ ሰፖርት ያደርጋል like እንደ ማይክሮሶፍት SQL server or the MySQL ወይም ደግሞ እንደ Oracle አይነት ዳታቤዞችን ጋር ኮኔክት ኢንተግሬት መሆን የሚችል ነው and familiar ነው ለብዙ ሰዎች የሚጠቀሙበት ፖፑላር ነው PHP ተጠቅመን የምንሰራው ዌብ ፔጅ በጣም familiar and ምንድነው ሲምፕል ዌብሳይት መስራት እንችላለን ማለት ነው ስለዚህ እነዚህ just best PHP characteristics የምንላቸው ናቸው PHP application እንግዲህ PHP server side script ነው እንግዲህ ዳይናሚክ የሆነ ዌብሳይት and web application ዴቨሎፕ ለማድረግ የምንጠቀምበት server side script ነው በሰርቨር execute የሚደረግ ማለት ነው and command line script ላይ execute መደረግ ይችላል like for administrative purpose በcommand line run አድርገን የተለያዩ ኢሜሎችን ወይ ደግሞ PDF ፋይሎችን ጀነሬት ለማድረግ እንጠቀምበታለን PHP እና እነዚህ ኢምፖርታንት አፕሊኬሽኖች ናቸው PHP አድቫንቴጁ እንግዲህ PHP quite easy ነው በጣም ቀላል ነው PHPን መስራት የምትፈልጉ በጣም በቀላል ወይ መስራት ትችላላችሁ and PHP website typically run very fast ነው በጣም fast ነው ከሌሎች አንፃር ሲታይ የPHP ዌብሳይት በጣም ፋስት ነው እንግዲህ ኦፕን ሶርስ ነው ኦፕን ሶርስ and free ነው ምክንያቱም በቀላሉ ሶርሶችን ማግኘት እንችላለን PHP ፋይልን ማለት ነው በጣም ኦፕን ሶርስ ነው and community support ያደርጋል ምክንያቱም አክቲቭ ኦንላይን እናገኛለን የምንፈልገው ነገር በቀላሉ ማግኘት እንችላለን ስለዚህ ኤግዛምፕል ለማየት እንግዲህ አሁን እዚህ ጋር ጉግል አለኝ ጉግል ላይ ለምሳሌ
what is computer ብዬ ብጽፈው ሰርች ባደርገው ይሄ ምንድነው ጉግል ክሊያንት ሳይድ ብራውዘር ነው አሁን ዋትስ ኮምፒውተር ስለው ወደ ማን ነው የሚልከው ወደ ሰርቨር ይልካል ማለት ነው ወደ ሰርቨር ይልካል ሶ ሰርቨር የኔን ጥያቄ አንደርስታንድ ካደረገ በኋላ ምኖችን ይልክልኛል ማለት ነው ዳይናሚክ ዌብ ፔጆችን ይልክልኛል ማለት ነው ምክንያቱም the most popular and the most important የሚለውን first ላይ ያስቀምጣል and the second one የሚለውን second ላይ ያስቀምጣል እንደዛ ያደረገ ያመጣልኛል ሶ እነዚህ ላይ የምታዩት ለምሳሌ ኮምፒውተር ቤዚክስ የሚላል and computer definition የሚላል የተለያዩ ዳይናሚክ ዌብ ፔጆች መጡ ስለዚህ እነዚህ ከነዚህ መርጬ ለምሳሌ አንዱን የመጀመሪያውን ክሊክ ባደርገውንም ወደ ማን ነው የሚልከው ወደ ሰርቨር ይልካል then server የተላከለትን PHP extension file understand ካደረገ execute ካደረገ በኋላ HTML document ይልክልኛል ማለት ነው እዚህ ጋር የምታዩት HTML document ነው የሚባለው ለምን user interface የምታዩት layout create የተደረገው የHTML file ነው so እነዚህ HTML file ምንድነው outputን generate አድርገው ለዩዘሮቹ ዲስፕሌይ የሚያደርጉ present የሚያደርጉበት user interface ነው እዚህ ጋር የምታዩት user interface ስለዚህ HTML file ወይም HTML document ነው የሚባለው ከማን ነው የመጣው ከሰርቨሩ ማለት ነው ከዌብ ሰርቨር ከዌብ ሰርቨር እንዲያመጣ ያደረገው አናላይዝ ያደረገልን ማን ነው PHP ወይ ደግሞ ፕሪፕሮሰሰር ምንለው PHP ፕሪፕሮሰሰር አንደርስታንድ አድርጎ ፕሮሰስ አድርጎ የክላይንቱን ሪኩዌስት አንደርስታንድ ካደረገ በኋላ ክላይንቱ የላከውን PHP ፋይል ፕሮሰስ ካደረገ በኋላ HTML ዶክመንት ወደ ክላይንት ይልካል ማለት ነው ስለዚህ እንደዚህ አይነት ዌብሳይት ዳይናሚክ ዌብሳይት ኢንተራክቲቭ ዌብሳይት እና ኢምፖርታንት የሆነ ዌብሳይት ዲቨሎፕ ለማድረግ ማንን መጠቀም አለብን PHP መጠቀም አለብን ማለት ነው PHP መጠቀም አለብን so the last one PHP environment ነው እንግዲህ PHP ለመጠቀም እነዚህ most important ፖይንቶችን ኢንስታል ማድረግ አለብን ኮምፒውተር ሲስተማችን ላይ ማለት ነው ኮምፒውተር ሲስተማችን ላይ እነዚህን ኢንስታል ማድረግ አለብን the first one web server ነው እንግዲህ web server PHP run የሚደረገው በሰርቨር ላይ ነው ብለናል PHP server side script ነው ብለናል ስለዚህ ለመስራት run ለማድረግ web server ኢንስታል ማድረግ አለብን now commonly የምንጠቀመው እኛ apache ነው የምንጠቀመው ስለዚህ apache እንዴት ኢንስታል እንደምናደርግ በሚቀጥለው ቪዲዮ አሳያችኋለሁ ማለት ነው ዳታቤዝም እንደዛ እንግዲህ apache ላይ እንትን ካል በኋላ apache ከዳታቤዝ ጋር ኢንተግሬት የሆነ ነው ስለዚህ የተለያዩ ዳታቤዞችን መጠቀም እንችላለን ግን ከapache ጋር ኮመንሊ የምንጠቀመው MySQL ነው ስለዚህ እሱንም እንዴት እንደምንጠቀም በሚቀጥለው ቪዲዮ apache ስችን አብሬ ያሳያችኋለሁ ማለት ነው እዚህ ጋር PHP parser የምንለው ምንድነው የPHP ፋይልን ወይም PHP ስክሪፕትን PHP ኢንስትራክሽንን ፕሮሰስ አድርጎ in the server side process አድርጎ ለዌብ ብራውዘሩ ምንድነው HTML ዶክመንት ሪስፖንስ እንዲሰጥ የሚያደርግልኝ PHP parser ነው ስለዚህ PHP parserም apache ዌብ ሰርቨር ስጭን አብሮ by default የሚመጣ ነው ስለዚህ እነዛንም አብረን እናያለን ማለት ነው እንዴት እንደምንጠቀም እንላለን ስለዚህ ዌብ ሰርቨርንና ዳታቤዛችንን PHP parserን ከጫን በኋላ የPHP ኤዲተር የምንጠቀመው የፈለጋችሁት መጠቀም ትችላላችሁ ላይክ ኖትፓድ ++ HTML ስንጠቀም የተጠቀምነው ማለት ነው ኖትፓድ ++ and ቪዥዋል ስቱዲዮ መጠቀም እንችላለን ብራኬትስ መጠቀም እንችላለን whatever እኔ ግን የምጠቀመው ኖትፓድ ++ ነው ምክንያቱም ቪዥዋል ስቱዲዮ አለኝ ግን በጣም ኮምፒውተር ቢዚ ስለሚያደርገው ቀለል ያለ ስለሆነ ኖትፓድ ++ን እንጠቀማለን ማለት ነው እንዴት እንደምንጠቀም በሚቀጥለው እንግዲህ ስንትን apache ከጫን በኋላ አብረን እናያለን ማለት ነው ስለዚህ የሚቀጥለው እንዴት apache በማሽናችን ላይ ጭነን PHP እንደምንጠቀም እናያለን ማለት